በያዝነው የግንቦት ወር የአየር ብክለትን በመቀነስ ንጹህ አየር ለጤናማ ህይወት እንፍጠር በሚል መሪ ሀሳብ ሀገር አቀፍ የንቅናቄ መርሃ ግብር እየተካሄደ ነው። በአዲስ አበባም የዚሁ ንቅናቄ አካል የሆነና ልዩ ልዩ ሁነቶችን ያካተተ መርሃ ግብር ተካሂዷል። በዚህም የብስክሌት ውድድር፣ የእግር ጉዞ፣ የብክለት አስወጋጅና የመልሶ መጠቀም ጥሬ ዕቃ አምራች ፋብሪካዎች ጉብኝትን ጨምሮ የግንዛቤ ማስጨበጫ መድረኮች ተካሂደዋል። በዝግጅቱ ላይ የተገኙት የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ዓለም ፀሐይ ሽፈራው ንጹህ አካባቢን ለመፍጠር ቆሻሻን መጠየፍና ጽዳት የኔ ጉዳይ ነው ብለን የዜግነት ግዴታችንን በጋራ ልንወጣ ይገባል ብለዋል። ብክለት ይብቃ፣ ውበት ይብቃ የሚለውን መርህ ቃል የጋራ የሁላችንም ካደረግን የጸዳች ቦሌ ክፍለ ከተማ፣ የጸዳች አዲስ አበባ፣ የጸዳች ሀገር እንደምትሆን፣ ለትውልድ የተሻለች ሀገር እንደምናስተላልፍ ምንም ጥርጥር የለውም። ስለዚህ የዛሬ ንቅናቄ በተለይም ወጣቶች እዚህ ያላችሁ፣ በተለያየ መንገድ ያላችሁ አመራሮች፣ ማህበረሰቡ በጋራ በመተባበር አንድ ሆነን ሁላችንም በአካባቢያችንን ብክለትን የማስወገድ ጽዱ እንዲሆን የማድረግ የበኩላችንና የዜግነት ግዴታችንን እንወጣ። በሽታን የምንከላከለው ያን ስናደርግ ነው። የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድሪባ በቀጣይ በተከታታይ ወራት አዲስ አበባን ከብክለት የማጽዳትና የግንዛቤ ማስጨበጫ የሚካሄድ በመሆኑ ለስኬታማነቱ ሁሉም አካላት እንዲተባበሩ ጥሪ አቅርበዋል። መስከረም ላይ ደግሞ የነኝን ሁሉ ብክለቶች መነሻ ሊሆን የሚችለው ኢንቫይሮንመንታል ሶሻል ኢምፓክት አሴስመንትን በተመለከተ ፕሮጀክቶች ተቀርጾ ወደ ስራ ሲገቡ የትኛውንም አይነት ብክለት በማስከትሉና በሰውም ሆነ በአካባቢ ላይ ተጽዕኖ አለማድረሳቸውን የምንገመግምበት ስርዓት እንዲዘረጋና እሱም ከዛ በኋላ አሰራር ሆኖ እንዲቀጥል አሁንም እየተሰራበት ነው ያለው። ግን የበለጠ ሰውም ግንዛቤ ወስዶ ባለሀብትም፣ ማንኛውም ሰው ህዝቡም በዚህ ጉዳይ ላይ ተሳታፊ እንዲሆንና የነቃ ተሳትፎ እንዲያደርግ የተዘጋጀና እየተሰራበት ያለ እንቅስቃሴ ነው። ከአገልግሎት በኋላ የተጣሉ የፕላስቲክ ጠርሙሶችን በፋብሪካ ውስጥ የተለያዩ ሂደቶችን በማሳለፍ ሌሎች ጠቃሚ ቁሶችን እያመረተ የሚገኘው የኢኬቲ ንግድና ኢንቨስትመንት ኃላፊነቱ የተወሰነ የግል ማህበር ምክትል ስራ አስኪያጅ አቶ ዳንኤል መኮንን በፋብሪካው ለ450 ዜጎች የስራ እድል መፍጠራቸውን ጠቅሰው የአካባቢ ብክለትን በመቀነስ ፋብሪካቸው የራሱን ድርሻ እየተወጣ ስለመሆኑ ገልጸዋል። እነዚህም ምርቶች ባይሰበሰቡና ወደኛ ባይመጡ አካባቢው ላይ የሚፈጥረው ማህበረሰቡ ላይ የሚፈጥረው ተጽዕኖ ጉልህ ነው ብዬ ነው ማምን። ያ ማለት ፕላስቲክ በባህሪው ዲኮምፖዝ ስለማይሆን ወደ ብስባሽነት ስለማይቀየር ለዘመናት ስለሚቆይና በህብረተሰቡ በሚጠቀምበት የቀን ተቀን ፍላጎት ላይ ትልቅ ተጽዕኖ ያመጣ ነበርና የዚህ ፋብሪካ መገኘት ከአካባቢ ብክለት ከመቀነስ በተጨማሪ የስራ እድልም በትልቁ የፈጠረ ተቋም ነውና ትልቅ የድርሻችንን ኃላፊነታችን እየተወጣን ነው ብዬ አምናለሁ። የተስፋዬ ሊያና ወይንሸት ኤኮ ፔፐር ማምረቻ ፋብሪካ ስራ አስኪያጅ አቶ ተስፋዬ መኮንንና የማዶር ፓኬጂንግ ኃላፊነቱ የተወሰነ የግል ማህበር ምክትል ስራ አስኪያጅ አቶ መስፍን አለሙ ከሚበሰብሱ ቁሶች የሚያመርቷቸው የእቃ መያዣ ከረጢቶች ብክለትን በመቀነስና በተኪ ምርትነት አይነተኛ ሚና እንዳላቸው ተናግረዋል። እዚሁ ያለውን ጥሬ እቃ እየተጠቀምን ወረቀት እያመረትን ወረቀቱን ያመረትነውን ደግሞ ወደ ወረቀት ቦርሳዎች እየቀየርን ብንሄድ ፋይዳው አንደኛ ለወጣቶች የስራ እድል እንከፍታለን። ሁለተኛ ፕላስቲክ አገር እየበከለ ያለውን እሱን እየተዋጋን በጣም ትርጉም ባለው መንገድ እንሄዳለን። ሶስተኛ አልፎም ተርፎ የሀገራችንን የወረቀት ቦርሳ ፍላጎት እያሟላን በሄደን ቁጥር እና ከዛ በላይ መሄድን ከቻል ኤክስፖርት ፍላጎቱም እጅግ በጣም ከፍተኛ ነው። ወረቀት ሪሳይክል የተደረገ ወረቀት ነው፣ በብዛት የምንጠቀማቸው እንደዛ ነው። ስለዚህ ይሄ ቢጣል አንደኛ ከ4-5 ጊዜ በላይ ሰዎች ተመላልሰው ይጠቀማቸዋል እነዚህ ምርቶች። ሁለተኛ ቢጣሉ እንኳን ለማስወገድ ቀላል ናቸው፣ ማለት ያው ወዲያውኑ ከአፈር ጋር ይዋሃዳሉ፣ ይበሰብሳሉ ማለት ነው። ስለዚህ ከዚህ አንጻር በጣም ያው በብዛት ወደ ገበያ ብናስገባቸው ሞር ተመራጭ ይሆናሉ። ብክለት ይብቃ፣ ውበት ይንቃ በሚል መሪ ሀሳብ በአዲስ አበባ ከተማ ለስድስት ወራት የሚካሄደው የንቅናቄ መርሃ ግብር እስከ መስከረም ወር 2017 ዓ.ም የሚዘልቅ ሲሆን የየወሩ የትኩረት መስኮችም ተለይተው መታቀዳቸውን ለማወቅ ተችሏል።